የአሜሪካ ኤሌክሽን አበቃ። ጆ ባይደን 46ኛው የአሜሪካ ፕሬዚዳንት ሆኖ ቃለ መሐላ ፈጽመዋል። ዶናልድ ትራምፕ ደግሞ ባልተለመደ መልክ ነጩ ቤተ መንግስት ለው ወጥቷል። ምን ታዘብክ? ያው ወለፎሳ ምንድን በዚህ ዙሪያ ተወያይተን ነበርና ያው ይጣበቃል እንደዚህ እንደሚወጡ ነገሩ ትንሽ የተካረረ ይመስል ነበር። የአይዲዮሎጂ ፍጭቱ ምናልባት ከሚጣበቀው በላይ ትንሽ ተካሮ ይሄደና አሁን ደግሞ በመናይበት ደረጃ አንዱ again አንዱ አይዲዮሎጂ አንዱ ሪዮት ዓለም ሌላኛው ሪዮት ዓለም ሙሉ በሙሉ ያሸነፈ በሚመስል መንገድ ነው ቤተ መንግስቱን ጥሎ የወጡት። በርግጥ ተስፋ የሚቆርጡ አይደለም ተመልሰን እንመጣለን ብለዋልና እኔ በግሌ እንደዚህ አይነት ነገር አንዱ ሁሉ ያሸናፊ ወይም ደግሞ ሙሉ በሙሉ ያሸናፊ የሚሆንበት አጋጣሚ አለ በያላ ምንም ፐርሰናሊ ጫፍ ላይ ጫፍ የረገጡ ነገሮች ሁሌም ሪያሊቲውን ስለማንጸባርቁ ወል በዶናልድ ትራምፕ ያገኙት ድምጽ ቀላል አልነበረም። ሆኖም ግን ደግሞ በአንድም ቁጥር ቢሆን ጆ ባይደን እንግዲህ ያሸነፈ ነጩን ቤተ መንግስት ተቀብሏል ማለት ነው። የነጩ ቡድን መሪ የሆኑት ደግሞ ዶናልድ ትራምፕ ነጩን ቤተ መንግስት ጥለውጣል። ሪያሊቲ ዓለም እንደዚህ ነችና አክሰፕት ማድረግ በአሜሪካ የእንደዚህ ፕሬዚደንሻል የደሞ ስልጣን ሽግግር ባህላቸው ላይ ቤተ መንግስቱን ጥሎ የሚሄደው ፕሬዚደንት ተሰናባቹ ለመጪው የሆነ ማስተዋሻ ጥሎ የሚሄድ ባህል አላቸው። ያሁኑ ትንሽ አውዛጋቢ ነው ይባላልና በሚዲያም ተጠይቀው ጆ ባይደን ይሄን ነገር ለሱ ደውዬ ሱናን ካላናገርኩት በስተቀር ለእናንተ ልነግራችሁ አልችልም ማለት ነው። ታን ዩዥዋል ዊርድ እንደሆነ ገምታል። ግን አንዳንድ ሰዎች የሚሉት Joe, you know that I won. ምናምን የሚል ነው ይባላል። አሸንፈ ያለው ታቃል ይሄን ደግሞ እና ሰውየው ሽንፈቱን በጸጋ የተቀበለ አይመስልም። ያ ብቻ አይደለም አሽሙር በስተውበታል። እንግዲህ ድሮ በአሜሪካ ፖለቲካ ውስጥ አሽሙር ይብዛ አላቅም። አሁን ግን ትንሽ በተለይ በአሜሪካ በራሳቸው በነበራቸው ዴሞክራሲ እሴት መሄድ ሲሳናቸው ትንሽ ወደ አሽሙር ሄዱ ይመስላል። ሰውየው በሌላ ቅርጽ እንመጣለን ብሏል። ምን እንደሆነ አይታወቅም። በምን ቅርጽ እንደይመጣ ዩፎ ነው ሆኖ ነው የሚመጣው ምን ሆኖ ነው አይታወቅም። ግን ኦብቪስሊ ለጆ ባይደን እኛ ከቢሮ ውጪም ሆነን እንታገለዋለን የሚል ተርጉ ሊወሰድ ይችላል። ጆ ባይደን ደግሞ ልክ እንደገቡ ዱ ኤንድ አንዱ የሆነ ነው የአሜሪካ ፖለቲካ። አንዱ የሰራውን ያኛው አንዱ ሲያደርግ ነበር የኦባማን። አሁን ደግሞ ፕሬዚዳንቱ እንደገቡ ብዙ ነገሮችን ሪቨርስ ያደርጉ ነው። ለምሳሌ ትልቁ እንግዲህ የክላይሜት ስምምነቱንም ሌሎችንም ነክተዋል። ግን ጥሩ ያሸነፉበት ዋነኛው ነገር የኮቪድ ጉዳይ ነው። ሬክለሲ ነው ሃንድል ያደረገው። 400 ሺህ አሜሪካ ለመሞታቸው የእሱ አመራር ተጠያቂ ነው ሲሉ ሲሞግቱ ነበረ። ልክ እንደመጡ እስከ 1.9 ቢሊዮን ትሪሊዮን ዶላር በጀት አጸድቀው ለዛም ደግሞ ምንድነው መመሪያ ሰጥቷል። የስራ መመሪያ ኮምፕሬሄንሲቭ ፕላን ነው ብለዋል። እና ሲፈርሙ ነበር ረጅም ነበረ ዶክመንቱ ራሱ የተለያየ ሰነድ ነው። እና ትላንትና ዛሬ ጠዋት ያየሁት ሚዲያ ላይ እንደሚለው ኢትስ ኖት አ ፖለቲካል ዲሲዥን ዚስ ኢዝ ሳይንቲፊክ ዲሲዥን ብለዋል። እንግዲህ ያኛው ሰውዬ ሞር ፖለቲሳይዝ እንትን ኮቪድን ፖለቲሳይዝ አድርጓል የሚለው ኤኒዌይስ በጣም ኢንትረስቲንግ ነው። የአሜሪካ ፖለቲካ ግን እኔ በጣም አለም ራሱ ተጨንቆ እንደነበረ ያወቁት ጉቴሬዝ ያሉት ነው አንቶኒዮ ጉቴሬዝ። አሁን ዓለም በጆ ባይደን የተሻለ ነገር ታገኛለች ብዬ አስባለሁ ብሏል። ምክንያቱም ያኛው ሰውዬ ብዙ ዓለም አቀፍ አሰራሮችን መስድ አባርጎባቸው ነበርና ራሱ ዩናይትድ ኔሽን ችግር ሰድቆ ነበር። አሜሪካ ኮንትሪቢዩሽን ማለት ገንዘብ ነው። አብዛኛው ትራምፕ በገንዘብ ነው። እና ኢንትረስቲንግ ነው። ፖለቲካ የዓለምን ቀልብ የሚገዛበት ምክንያት ምንድን ነው? የአሜሪካ ጉዳይ የአሜሪካ ፖለቲካ እኛንም በቀጥታ ይመለከተናል በብዙ መንገድ። በተለይ ደግሞ እርዳታ የሚቀበሉ ሀገሮችን በእጅጉ ይመለከታል። ግድቡን ካላቆማችሁ ብሎ ገንዘብ የሚቆርጥ አይነት ሰው ነው። ከዛ ባለፈ ደግሞ እንደ ኮቪድ አይነት ደግሞ ዓለምን ቻሌንጅ የሚያደርጉ ነገሮች ሲመጡ አሜሪካ ለሌሎችም ትደርሳለች ተብላ የምትጠበቅ ተስፋ የሚጣልበት ነገር ለራሷ መድረስ ያቅታት ኢትስ ሳድ ስቶሪ። ኢን ፖለቲካል ኤክስትሪሚዝሙን ደግሞ ይሄ የኢዲዮሎጂካል ፍጭቱን ደግሞ ካየን
የአሜሪካም ጋዜጣ ብቻ የሚያሳይ ነገር አይደለም። የዓለምን ጋዜጣን የሚያሳየውና ተመሳሳይ ነገሮች እየነዘረ እናገኛለን። ብቻ ዞሮ ዞሮ ዶናልድ ትራምፕ የብሔርተኝነት የነጭ ብሔርተኝነት አቀንቃኝ እና ምሳሌ ሆኖ ነው የሚታዩትና አሁን እንግዲህ የነጭ ብሔርተኞች ግዜ አለቀ ወጡ ሲባል ብሔርተኝነት ደግሞ ግሎባል የተሸነፈ አይነትም ነገር አብሮ ይነሳል። በሌላ መንገድ ደግሞ indefeasible force እንደሆነ ብሔርተኝነትን harness አርገ ኃይሉን ለጥሩ ነገር ከዲሞክራሲ ጋር ከሊብራሊዝም ጋር አስታርቀ መሄድ እንጂ ከዚህ በኋላ ሙሉ በሙሉ አሸንፋለሁ የሚለው አካሄድና ምኞት ደግሞ ምናልባት ጥሩ ያልሆነ ገጽታ እንደሆነ የሚነሳል። ዞሮ ዞሮ የአሜሪካ ጉዳይ ብዙ አንገባበት እሱ እኛ ላይ የሚያመጣው ወይም ደግሞ ተመሳሳይ የሆኑ እኛ ሀገር ውስጥ ያሉ ነገሮችን ብናይ ያው ጆ ባይደን ግን ለእኛም ተስፋ ብናደርግ ተገቢ መስለኛ ምክንያቱም ትራምፕ ቢቀጥሉ ኖሮ ለእኛ እንዳልከው ብዙ ነገር ሊያወሳሰቡብን ብሎ ይችሉ ነበር። ጆ ባይደን ደግሞ እንግዲህ ምን እንደሚያደርጉ እናያለን። ግን ግብጽ አሁንም ግድቡ ወደ ጆ ባይደን ቢሄድ ወይ ደግሞ ወደ ጸጥታው ምክር ቤት ቢሄድ እንደምትፈልግ በተለያየ መንገድ ፍንጭ ይሰጣሉ። የኢትዮጵያ ዲፕሎማቶች ደግሞ ከአዲሱ መንግስት ጋር ጠንከር ብለው መስራት ኃላፊነት አለባቸው ማለት ነው። ወደ እኛ ጉዳይ እንምጣ። ያ መቀደምም ነገር አለ። አሁን እዛ ጋር የሰማሁት እነሱ ኦልሬዲ የግብጽ መንግስት በቀጥታ ጆ ባይደን ወደ ቢሮ ሲገቡ ቶሎ ብሎ ቦታ የመያዝ ጥረት ያደርጋሉ። እኛ ደግሞ ብዙም የተለመደ አይደለም ይሄ ከድንበር ውጪ አክቲቭ የሞን ቴንደንሲ ስለሌለ ግብጾች ምንድነው እጅ መንሻ ነገር ይዘሉ ባይነሱ ነው የሚገርመው። ምክንያቱም መጀመሪያ የሰሩትን ያውቃሉ። ብቻ ኤኒዌይ ሌትስ ካም ቱ